በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት በዓልን በምናከብርበት ጊዜ ከበዓሉ ጋር ተያይዘው ከሚነሱ ቅዱሳን አባቶች መካከል መጥምቀ መለኮት ቅዱስ ዮሐንስ አንዱ ነው። ይህ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስን በገሊላ ያጠመቀ ቅዱስ ነው። በዚህ ፕሮግራም የመጥምቀ መለኮትን ቅዱስ ዮሐንስ ታሪክ ይዘንላችሁ ቀርበናል። ተከታተሉ። ቅዱስ ዮሐንስ መጥምቅ። ቅዱስ ወንጌል ላይ ቅዱስ ሉቃስ ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቅ ነበሩ ይላቸዋል። ሉቃስ 1 ቁጥር 6 እኚህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት እድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለት ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤልን ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ድዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለስድስት ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል መቤታችን ደጋ ደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳት የእህትማማች ልጆች ናቸው። የአምላክ እናቱ ስትደርስና ሰላም ስትላቸው መንፈስ ቅዱስ በእናትና ልጁ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማኅፀን ሳለ ዘለለ። ከዚህ በኋላ ሰኔ 30 ቀን ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈቶለታል። ቅዱስ ዮሐንስ ከተወለደ 2 ዓመት ከስድስት ወር በሆነው ጊዜ ሰባ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናትን ሄሮድስ አስፈጃቸው። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱሱ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እሱንም ግደል አሉት። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ካህኑ ዘካርያስን ግን በቤተ መቅደስ መካከል ገለውታል። አረጋዊት ኤልሳቤጥ ሕፃኑን እያሳደገች በገዳመ ዚፋታ ለአምስት ዓመታት ቆይታለች። ቅዱስ ዮሐንስ 7 ዓመት ሲሞላው ግን እዚያው በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀበሯት። ሕፃኑ ዮሐንስ ሲያለቅስ ድንግል ማርያም ስንት አገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋር በደመና ሄደው ድንግል አቅፋ አጽናናችው። ጌታችንንም እንውሰደው ይሆን አለችው። ጌታችን ግን ለአገልግሎት እስክጠራው እዚህ ይቆይ አላት። ባርካው አጽናንታውም ተለያዩ። ቅዱስ ዮሐንስ ከዚህ በኋላ በዚያ ቆላ የግመል ጠጉር ለብሶ ጠፍር ታጥቆ ተባቶውን ቀጠለ። ለ25 ዓመታትም በንጽህና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንንም አላየም። ይህችን ዓመፀኛ ዓለምም አልቀመሳትም። ከዚህ በኋላ 30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረው። ሂድ የልጄን ጎዳና ጥረግ አለው። ነቢያትም ስለዚህ ነገር ተናግረው ነበርና አባቱ ዘካርያስም ስለ መንገድ ጠራጊነቱ ተናግረው ነበርና ቅዱስ ዮሐንስ በዚያ ጊዜ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ መጣ። ያዩት ሁሉ ፈሩት፣ አከበሩት። ቁመቱ ቀጥ ያለ፣ ጽሕሙ እንደ ተፈተለ ሐር የወረደ፣ ጸጉሩ የቁራ ያህል የጠቆረ፣ መልኩ የተሟላ ግርማው የሚያስፈራ ገዳማዊ ነውና። ፈጥኖም ሕዝቡን ለንስሐ ሰበከ። ለንስሐም በርካቶችን አጠመቃቸው። በዚህ አገልግሎት ለስድስት ወራት ቆይቶ ጌታችን ወደ እርሱ ዘንድ መጣ። ዮሐንስ ሰማይን ከነግሱ ምድርን ከነልብሱ የያዘ ፈጣሪ አጥምቀኝ ብሎ ሲመጣ ደነገጠ፣ የሚገባበትም ጠፋው። እምቢ ጌታዬ አንተ አጥምቀኝ አለው። ጌታ ግን ፈቅጄልሃለሁ አለው፣ አጠመቀው። በዚህ ምክንያት ይሄው እስከ ዛሬም መጥምቀ መለኮት ሲባል ይኖራል። ቅዱስ ዮሐንስ በመጨረሻ ሄሮድስን ገሰጸው። ንጉሡም ተቀይሞ ለሰባት ቀናት አሰረው። ልደቱን ባከበረ ጊዜ ወለተ ሄሮዲያዳ
በዘፈን አጥምዳ አስማለችው። እርሱም የታላቁን ነብይ ራስ አስቆርጦ በውጪ ታድርጎ ሰጣት። አባው ሄሮድስ መሐላውን በበላ በተሻለው ነበር ይላሉ። የቅዱስ ዮሐንስ ራሱ በራ ስትሄድ አካሉ ግን ደቀ መዛሙርቱ ቀብረዋታል። አስማተ ዮሐንስ ወይም መጥምቀ መለኮት የተለያዩ ስሞች አሉት። ከነሱም ስሞች መካከል የሚከተሉትን እንመልከት። አንደኛ ነብይ፣ ሁለተኛ ሐዋርያ፣ ሶስተኛ ሰማዕት፣ አራተኛ ጻድቅ፣ አምስተኛ ካህን፣ ስድስተኛ ባህታዊ ወይንም ገዳማዊ፣ ሰባተኛ መጥምቀ መለኮት፣ ስምንተኛ ጸያሄ ፍኖት ወይም መንገድ ጠራጊ፣ ዘጠነኛ ድንግል፣ አስረኛ ተንከተም ወይም የብሉይና የሐዲስ መገናኛ ድልድይ፣ አስራ አንደኛ ቃላዋዲ ወይንም አዋጅ ነጋሪ፣ አስራ ሁለተኛ መምህር ወመገስጽ፣ አስራ ሶስተኛ ዘያቢ እምኩሉ ከሁሉ የሚበልጥ የሚሉት ናቸው። አምላከ ቅዱሳን በጥምቀቱ ይቀድሰን ከበረከተ ጥምቀቱም ያድለን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይታኮት ወይሴ ባህስኑ ለእግዚአብሔር ወትረበ ኩሉ ጊዜ ወበኩሉ ሰዓት።